ከህይወታችን ባንዱ ገጽ ለቀሪ ህይወታችን አዲስ አይነት ፈተና ተቀምጦ ሊጠብቀን እንደሚችል ስንቶቻችን እንገምት ይሆን? ወይዘሮ ውዴ ከ14 አመት ቀድሞ ይህን አይነት ቀን ለመጋፈጥ ተሯ ሆነ። የአምስት አመት ልጇ የአዕምሮ እድገት ውስንነት እንዳለበት ያወቀችባት እለት የኋላ ድንገቴ ፈተናዋን ልታሸከማት ሆነ። ከዛ ጊዜ ጀምሮ ጭንቁን የማይናገር ልጇን ለመታደግ ባልተረዳት ማህበረሰብ መሃል የማሰነችባቸው ቀናት የእናትነት ተራራ ልቧን አብስተው ፈትነውታል። ሚካኤስ በተወለደ በአምስት አመቱ ነው የአዕምሮ ስንፈት በሽታ መኖሩን ያወቅኩት። አምስት አመት ካወቅኩ ጀምሮ በጣም እቸገር ነበር። የመንግስት ሰራተኛ ነኝ። ልጁን ለሰራተኛ ጥሎ መውጣት በጣም ከባድ ነው። አይናገርም። ምንም አይነት መግባቢያ ቋንቋ የለንም። ማደርገው ግራ ገብቶኝ አካባቢ ያለ መዋለ ህጻናት ቢያውሉልኝ ብዬ ሶስት ይሄ መነጋገር አይችልም። እንዴት ነው ማደርገው? ህብረተሰቡ ውስጥ ደግሞ በጣም በቃል ከልጆቹም ጋር ስንትር ሳስጠጋው የሚጋባ በሽታ ነው እያሉ ልጆቹን ጥለውብኝ ሄዱ ነበር። በጣም ብዙ ፈተና ነበረ። የቀድሞ ዓለም አቀፍ ቤተ ምህረት ሁሉን አቀፍ የልማት ድርጅት ከመፍረስ በታደጉት ኢትዮጵያን እንደ ሚካያስ ያሉ 40 ህጻናትና ታዳጊዎችን ጨምሮ በጥቅሉ 110 የሚሆኑ እርዳታ የሚሹ ህጻናትና ታዳጊዎችን እየረዳ ይገኛል። እንደዚህ አይነት ድርጅቶች አሉ የሚረዳ። እስቲ ዘው ሰጂውና ትምህርት ካገኘሽ። እኔ አሁን የሚውልበት ማጣት ነው። ቀበሌ ይዤ ሲሄድ የዚህ መስራች ሱዛና የሚሏት ሴትዮ ምን ልታረግ እንደሄደች አላቅም። አየችኝ ነው ብላ በቃ አነጋገረችኝ። እንዴት ነው ምናምን ምናምን ስትለኝ እኔ እንደዚህ እንደዚህ አይነት ችግር አለብኝ ብዬ ሳለቅስባት ጻፈችልኝ እና ቤተ ምህረት የሚባል ትምህርት ቤት እዚህ አካባቢ አለ፣ እዛ ይዘሹ ይጃለችኝ። በስምንት ዓመቱ እዚህ ትምህርት ቤት ይዤው መጣሁ። ይኸው ከስምንት ዓመቱ ጀምሮ ዛሬ 19 ዓመት፣ ልክ በ12 ዓመቱ መናገር ጀመረልኝ። የነበረውን ነገር ማስቀጠል ችለናል። ትልቁ ችግር የነበረው ከሁለት ዓመት በፊት ልጆቹ ሊበተኑብን ነበረ። እነዛኞች ዘግተው ሲሄዱ ተረክቦ ለእነዚህ ልጆች የሚሰጠውን አገልግሎት የሚያስቀጥል አካል አልነበረም። ስለዚህ ያንን አካል አግኝተን ሰራተኛውም ጠንክሮ እኛም ደግሞ የሚጠበቅብንን ቴክኒካል ሰፖርት ሰጥተን ድርጅቱ እንዲቀጥል አድርገናል። በምግብ የተጎዱ ህጻናቶች ሌላ ተጨማሪ የምንሰጣቸው አገልግሎቶች እዚህ አይተናቸው ሰውነታቸው ዊክ ከሆነ ወይም ደግሞ ዲፎርሚቲ ካለባቸው እዚህ በአርሊ ቻይልድሁድ በሚባለው ፕሮግራማችን ላይ የፊዚዮቴራፒ አገልግሎት እንሰጣለን። ይሄኛው ክፍል ደግሞ ትንንሾች የመጀመሪያው ክፍል አንድ ብለን የምንጠራው ክፍል ነው። እዚህ ክፍል በአብዛኛው ያሉ ልጆች ራሳቸው መመገብ የማይችሉ ሽንታቸው ሲመጣ እገዛ የሚፈልጉ ራሳቸው መርዳት የማይችሉና በመምህራኖቻቸውና በረዳቶቻቸው አማካኝነት የተለያየ አገልግሎት የሚሰጥበት ክፍል ነው። ከዚህ አገልግሎት በተጨማሪ አንዳንድ ነገሮችን ለማስተማር ፊደሎችን እንዲለዩ በመነካካት ቀለማቶችን በእጃቸው እየነኩ ቀለማቶችን እንዲያውቁ እንዲህ አይነት ነገር የሚሰጥበት ሌላ ከዚህ በተጨማሪ ደግሞ ሙቅ ቀዝቃዛ የሚለውን ነገር ስለማይለዩ እንዲህ አይነት ነገሮችን የሚማሩበት ክፍል ነው ማለት ነው። እዚህ ጋር የምትመለከቱ ነገር ምንጣፍ ነው። እዚህ የሚማሩ ተማሪዎች በተለይ ተለቅ ያሉ መስራት የሚችሉ ተማሪዎች የምንጣፍ ስራ እንዲሰሩ ይደረጋል። እዚህ ጋር ደግሞ የምንመለከታቸው እዚህ ጋር የጂፕሰም ስራዎች ናቸው። እዚህ ጋር አሁን የተሰሩ አሉ። ይሄ ጂፕሰም ስራ ለአበባ ማስቀመጫ ልጆች ከመምህራኖቻቸው ጋር በመረዳዳት የሚሰሩት ነው። ይህንን የምናደርግበት ዋነኛ ምክንያት ምንድን ነው? ወደፊት እነዚህ ልጆች እድሜያቸው 18 ዓመት ከሆነ በኋላ ራሳቸውን የሚችሉበት ቀጣይነት ያለው ነገር ቤተሰቦቻቸውንም እየረዱ ራሳቸውንም እንዲረዱ የገቢ ማስገኛ እንዲሆናቸው እዚህ ስልጠና የምንሰጥበት ስፍራ ነው ማለት ነው። እርዳታ ሰጪ የልማት ድርጅቱ የሌሎችን ፈተና ለአመታት ያለመታከት ማቅለል ቢችልም ሌላ ፈተና ዳግም ችግር ሆኖበታል። አቅሙ ውስን ነውና ታዳጊዎቹ 18 ዓመት ከሞላቸው በኋላ የሚያቆይበት መንገድ አጥሮታል። ለዚህም አቅም ያላቸው አቅም እንዲሆኑ ጠይቋል። በዘንድሮ አመት እንኳን ለጤነኛ ተማሪዎች ልብስ፣ ምግብ ሲደረግ ይሄ ትምህርት ቤት ትኩረት አልተሰጠው። ለሁላችንም እኩል መንግስት ይየን፣ ለልጆቻችን ትኩረት ይሰጥልን። ከ19 ዓመት በኋላ የት እናግባቸው? እነዚህ ሰዎች ከአቅማቸው በላይ ይሆኑ ድጋፍ እናድርግ ነው ጩኸቴ። 18 ዓመት ሲሞላቸው ልጆቹ ብዙ ጊዜ ምንድነው የምናደርገው? ወደ ቤተሰብ እንዲመለሱ ነው የምናደርጋቸው። ያ ማለት
18 አመት በቂ ነው ማለት አይደለም። አሁንም ለተለያዩ አቢዩዞች የሚጋለጡበት ወቅት ነው። ተመልሰውም ወደ ነበሩበት ነው የሚመለሱት። ከዛ ይልቅ ቦታ ቢኖረን አሁንም የተለያዩ የገቢ ማስገኛ ስራዎችን ከፍተን ልጆቹን ወደ ቤት ከምንመልሳቸው እዚሁ ቀጥረናቸው ደሞዝም እያገኙ የተለያዩ ግልጋሎቶችን እንዲያገኙ ለማስቻል እንፈልጋለን።